ስሜ ብሩክ ደብ ባላለሁ። ባክግራውንዴ ከአርክቴክቸር ነው። ደብሻይን ቼርስ የመሰረት ነው ኦልሞስት 5 አመት አካባቢ ሆኖታል። ዘንድሮ 5ኛ አመቱን ያከበረ ነበር። ፎከስ አድርጎ የሚሰራው ኢንቼር ዲዛይን ኮንስትራክሽኑ ላይና በተጨማሪ ደግሞ የፈርኒቸር ላይ በረንብ እንሰራለን። ማስ ፕሮዳክሽን ላይም እንዲሁም ደግሞ ካስተማይዝድ የሆኑ ዲዛይኖች ላይ እንሰራለን። ወደ ወንበር ኤግዚቢሽን ስንመጣ አንድ ላይ የደብሻይን ቼርስን 5ኛ አመትን ከወንበሩ ጋር አብረን ለማክበር አቅደን ተሳክቶልን ፕሮግራሙንም አካሂደናል። ስለ ኢቨንቱ ስመጣ መጀመሪያ የወንበር ኢቨንቱ ስናዘጋጅ አላማ ያደረግናቸው ነገሮች ነበሩ። የመጀመሪያው ወንበር ፓወርፉል የሆነ ነገር ስለሆነ ማለት ከብዙ ነገር ከዲዛይን ፐርስፔክቲቭ፣ ፖለቲክስ፣ ሶሻሊም በጣም ፓወርፉል ስለሆነ እሱ ለዛም ነው መጀመሪያ ማድረግ ያሰብነው። በሶስት ካታጎራይዝ አደረግነው። የመጀመሪያው ካታጎራይዝ ያደረግነው ኔትወርኪንጉ ላይ ነው። ሰዎች መጥተው የተለያዩ ባለሙያዎች መጥተው ኔትወርክ እንዲያደርጉ ከተለያየ ክሬቲቭ ማለት ነው። ምክንያቱም ወንበር ላይ ብዙ አርት ውስጥ ያለ ሰው ኮንትሪቢዩት ያደርጋል። አሁን ኢቨን በዚህም ኢቨንት ያየ ነው። ለምሳሌ ቴክስታይሉ ፓርት ሜይ ቢ ፋሽን ዲዛይነሮች ኢንቮልቭ ማድረግ ይችላሉ። ከዛ ከዲዛይን የመጀመሪያው ዲዛይን ላይ አርክቴክቶች አሉ፣ እሱ ላይ ዲዛይን ማድረግ ይችላሉ። ከዛ የእንጨት ሰራተኞች አሉ፣ የብረት ባለሙያዎች አሉ። ኢቨን ያን ነገር ደግሞ ሞር ማርኬት ለማድረግ እና ለሰው ለማሳየት ደግሞ ፎቶግራፈሮች፣ ቪዲዮግራፈሮች ኢንቮልቭ ያደርጋሉ። ሶ ኔትወርኪንጉ ላይ ምንም ኤግዚቢት የተደረጉ ነገሮች አልነበሩም። ወንበሮች ግን ባለሙያዎቹ መጥተው የቀጣዩ ፕሮግራሞች ላይ ምን እንደሚሆን አንዱ ከአንዱ ጋር እንዲተዋወቅ እንደ ማስጀመሪያ ነው ያደረግነው ማለት ነው። ሁለተኛው ኢቨንት ደግሞ ወንበሮቹ ኤግዚቢት የተደረጉበት ነው። የተለያዩ ሰዎች ጋብዘናል። ለፐብሊኩ ክፍት ነበረ። እዛ ላይ ሞር ክሬቲቭ ላይ ያሉ ሰዎች እንዲመጡ ስለፈለግን ኢቨን ትምህርት ቤቶች ላይ ሄደን ፖስተሮች ለመለጠፍ ሞክረናል። ኦፕን እንዲሆን ዩኒቲ ላይ፣ አርት ስኩል፣ ተፈሪ መኮንን፣ የተለያየ ከአርት ጋር የተገናኘ ተማሪዎች ሞር መጥተው ይሄኛውን ፐርስፔክቲቭ እንዲያዩት ማለት ነው። ምክንያቱም ወንበር የሚለው ኮንሰፕት ብዙ ሰው ያውቀዋል፣ ግን የቅርብ ሆኖ ሩቅ የሆነ አይነት ነገር ስለሆነ ኮንሰፕቱ ያን ለማቅረብ ነበር ያን ያደረግነው። ዲዛይን ከየት ይጀምራል እና ምን ያህል ኢንትሪኬት መሆን ይችላል ምናምን ምናምን ከሚለው አንጻር ሂ ዋንትድ ቱ ሾኬዝ ፈርኒቸር ላይ አንድን ነገር ይዞ ምን ያህል ዲዛይን፣ ምን ያህል ኦሪጂናሊቲ፣ ምን ያህል ማቴሪያል ላይ በምን መልክ መጫወት እንችላለን፣ ምን አይነት ኤስቴቲኮች ማሳየት እንችላለን ምናምን የሚለውን ነገር ነው። ሶስተኛው ደግሞ ከማርኬቲንግ ፐርስፔክቲቭ ስለሆነ ሞር የጠራናቸው ያን ነገር እንዲጠቀሙ ኢንድ ዩዘር ሊሆኑ ይችላሉ ብለን ያሰብናቸውን ሰዎች ነው የጠራነው። እነዛም ኢቨን ዲፕሎማቲክ ማህበረሰቡ ነበር፣ ከሆቴል ጋር ዲዛይን ፈርሞች ነበሩ። ምክንያቱም እነሱ በብዛት ዲዛይኖቻቸው ላይ አካተው እነዛ ልጆች የስራ እድል እንዲሰጧቸው ማለት ነው። ሶ ኔትወርኪንጉ አዳዲስ ለሚመጡም ስታርታፕ ሊሆኑም ፕላስ ደግሞ ማርኬቱ ላይም ኖረው ለማይታወቁ እንደ ኔትወርኪንግ ኤቨንት ስላሰብ ነው። ሶስቱም እንደዛ ከፋፍለናል። ከዲዛይነር ሰርክል ካየነው ዲዛይን የሚባለው ነገር ራሱ በጣም ሰፊ ነገር ነው። ለምሳሌ እኛውን ካለንበት ባክግራውንድ የአርክቴክቸራል ዲዛይን አለ። እኛ ፎርሙን ዲዛይን ብናደርግ፣ ፋሽን ዲዛይን ላይ ያለ ሰው ደግሞ ፋብሪኮቹን፣ የፋብሪኩ ማቴሪያል ወይም መቀመጫውን፣ የስፖንጅ የሚለብሰው ሊሆን ይችላል። ኤኒቲንግ ኤክስፐሪመንት ቢደረግ ፕሮዳክት ዲዛይን ሊኖር ይችላል። ዲዛይነር ይኖራል፣ ኢንጂነር ይኖራል፣ ሞር ፕሮዳክት ላይ የሚሰራ ሶስቱ ኮላብሬት አድርገው መስራት እንደሚችሉ ያን ነገርም ለመክፈት ነው። ፎር ፊውቸርም ደግሞ እኛ የምናስበው ኢቨን ወደ ውጭ ማውጣት ነው። ይህን ኤግዚቢሽን ኢቨን ፕሮዳክቶቻችንን ትልልቅ ዓለም ላይ እኛ ሀገር አልተለመደም፣ እኛ ጀመር ነው እንጂ ዓለም ላይ ትልልቅ የወንበር ብቻ ኤግዚቢሽኖች አሉ። ሶ እዛ ላይ እንደ ሀገርም ጥሩ ፕሮዳክት ግን እኛ የሚመስል ፕሮዳክት ጀስት ኮፒ የተደረገ ሳይሆን እኛ ሀገር ባሉ ማቴሪያሎች ኤክስፐሪመንት አድርገን ያን ነገር ይዘን መውጣት እናስባለን። የሰዎች ፊድባክ ሰዎች አዲስ ነገር ለማየት ስፔሻሊ ክሬቲቭ የሆነው ነገር ላይ ሁሌ የሚጠቀሙት የሚያውቁት ነገር ግን በተለያየ መንገድ ተሰርቶ ለማየት ጓግተው ነበረ። በጣም ጥሩ ፊድባኮች ነበሩ። ከባለሙያዎችም እኛ ባላየነው አንግል ኢንፑትም የሰጡናሉ። የሀገር ምርት መጠቀማችን ፖስቱ ሚኒማይዝ ያደርገዋል። ሁለተኛ እኛ የምንሰራው በአብዛኛው ፋብሪካ ያልገባ እንጨት ነው።
ፋብሪካ ለመግባቱ የፋብሪካን ኮስት ሚኒማይዝ ያደርጋል። በዛ ላይ ፋክሽናል ነው። ምክንያቱም ወንበር የሚለውን ስሜት ይሰጣል። ግን የትኛውም አይነት ፋብሪካ ውስጥ ገብቶ ረጅም የሆነ ፕሮሰስ አድርጎ ወይ ተረፈ ምርት ሆኖ የሚወጣበት መንገድ የለም። ራሱን በቀላሉ መስራት ነው። ልክ እንደ ጠረጴዛ እግሮች ናቸው። እንደ ውበት ናቹራል ነው። አንዱ እቃ ሁለተኛ የሚደገም አይደለም። በጣም ቤት ታስቦበት ሲሰራ፣ ፈርኒቸሮቹ ታስቦበት ሲሰሩ በጣም ትልቅ ጥቅም አለው። የመጀመሪያው ውበት የሚለው ነገር አለ፣ ፋንክሽን አለ። ለምሳሌ አንድ ቤት ሁሉም ቤት ይለያያል፣ አቀማመጡ ይለያያል። ሁልጊዜ ስፔሲፊክ ለሚጠቀምበት ሰው አስበን ዲዛይን ስናደርገው ያ ሰው ቤቱን ወዶት የሚጠቀምበትንም ፈርኒቸር ለራሱ በደንብ ተስማሚ እንዲሆን ያደርገዋል። ሶስተኛው ደግሞ እዛ ጋ ያለው ኢንቫይሮንመንቱን ከመቀየር አንጻር ማለት ነው። እንደዚህ ወንበር ምናምን አቀማመጣችን በጣም ይወስኗል። አንዳንዴ ቴራፒቲክ ሊሆን ይችላል ወንበር። አሁን እንጨት አሁን በሮ ማቴሪያል ቀለም ሳይቀባ እንደዚህ ዝም ብሎ ሲለር ወይም ተቀብቶ ወይም ዘይት ተቀብቶ የሚሰራ አይነት ማቴሪያል ብዙ ጊዜ ማይንዳችንንም ቴራፒቲክ ሊያደርግ ይችላል። እያንዳንዱ ነገር እዛ ጋር ከሚመረጠው ከፋብሪኩ፣ ከዲዛይኑ፣ ኢቭን ከሳይዝ ከስኬል አንጻር አንድ ኮንዶ ቤት ያለው እና ትልቅ ሊቪንግ ሩም ትልቅ ያለው ሰው ተመሳሳይ ፈርኒቸር አይኖራቸው። ምክንያቱም ስፔሳቸውን ያማከለ መሆን ስላለበት ትልቅ ሶፋ ትንሽም ቤት ይገባል፣ ትልቅ ሶፋ ትልቅም ቤት ይገባል። ያን ትሬንድ ለማጥፋት ነው ከሁሉም ጋር ተመጣጣኝ ሆኖ የሚኖርበት ቦታ የተሻለ እና ተስማሚ እንዲሆን ለሚኖርበት ሰው ለማድረግ ማለት ነው። ከወንበር ኢቨንት ከዚህ በኋላ የምንጠብቀው አንደኛ በዲዛይንም በጣም የተሻሉ ዲዛይኖች፣ ሁለተኛ በተሳታፊም ቁጥር እዛ ላይ ኤግዚቢት የሚያደርጉት አምራቾች በጣም ቁጥሩን ደብል ማድረግ እናቅዳለን። ከዛም ባሻገር ደግሞ እኛ ሀገር ያሉትን ፕሮዳክቶች ወይም እነዚህ ወንበሮቹን ወደ ውጭ መጀመሪያ ላይ በአፍሪካ ሌቨል እናስባለን። ሄደን የእኛም ፕሮዳክት ጥሩ የሆኑትን ሄደን ለማሳየት ከዛ እነሱም ደግሞ መጥተው ከኢትዮጵያ ወጥቶም ለምሳሌ ኢስት አፍሪካ ላይ ያሉ ሀገሮች ግንኙነት በመፍጠር እነሱ መጥተው ወንበራቸውን እኛ ጋር ኤግዚቢት እንዲያደርጉ ሰው ያ ሪሌሽንሽፕ እኛም እውቀታችን ለማስፋት ኦኬ፣ በዚህ መንገድ ለካ መስራት ይቻላል ይሄኛውን የሚለውን ነገር ከዛ ፐርስፔክቲቭ ብቻም ሳይሆን ከማርኬቲንግም አንጻር እዚህ ጋር የተሻለ ፕሮዳክቶች ማምረት እንደምንችል ለእነሱ ማሳየት እንፈልጋለን።